الله الرحمن الرحيم الحمد لله رب العالمين الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته يتكبرت شونا يتورداتشو البروغرامي تكتاتيوش بيتن يومي علم دارتشا اللاتشو وندمنا اللاتشو لين سلامنا تشوه أمان تشوه وني سلامنا الحمد لله رب العالمين ዛሬ አንድ አዲስ ነገር ላወራችሁ ብቅ ብያለሁኝ። እሱም እንግዲህ ባለፉት አስተዋውስ ከሆነ ማስተዋቂያ ሰራ የትዳር ጉዳይን በተመለከተ እንዲሁም ደግሞ የልጆች አስተዳደግን በሚል አንዳንድ ፕሮግራሞችን እንደምንሰራ ወይም ደግሞ ወደ እናንተ እንደማደርስ ቃል ገብቻላችሁ ነበር። አንዳንድ ማቴሪያሎችን በማሟላት እስካሁን ዘግቼ ነበር። ኢንሻአላህ አሁን ዛሬ እንቀጥላለን። እንግዲህ ትዳር አላህ Subhanahu Wa Ta'ala አያት ምን አያቲ ያደረገው ወይም ደግሞ ትዳር አላህ Subhanahu Wa Ta'ala የሚወደው ነብዩ ሱለላሁ ዐለይሂ ወሰለም በጣም ሰዎች ወደ ትዳር እንዲገቡ የገፋፉበት ዋና ትልቅ የሆነ መድረክ ነው። አላህም Subhanahu Wa Ta'ala ሴቶችን ሲፈጥራቸው ወይም ደግሞ እህቶቻችንን ሲፈጥራቸው ዝም ብሎ እንዳልሆነ አያት ሁሉ ተአምር አድርጓቸዋል። ወሚን አያቲሂ አን ኸለቀለኩም ሚን አንፉሲኩም አዝዋጃ ከናንተ ከራሳችሁ ወሚን አንፉሲኩም ነው የሚለው ሚን አንፉሲኩም ከናንተ ከነፍሳችሁ ለናንተ አጋር የሆኑ ሰዎችን መፍጠር ሴቶችን መፍጠሬ تأمر نو من تأمرات نو لتسكنوا إليها ودن نزا ودن سيتوش رغاتا اندي نور ويم دقمو الله Subhanahu Wa Ta'ala باز زو ملكو ودن نزا سيتوش ويم دمو ودن مستوش شدو سوي رغاتا انداغن الله Subhanahu Wa Ta'ala يفت ربت وجعل بينكم مودة ورحمة بمكاكلا چو دقمو مودة ايه فكر موادد ورحمة رحمة متزازن يادر رقبت نويل الله Subhanahu Wa Ta'ala آيات هادر قوتال تأمر هادر قوتال سلزي ودت دار لمقبات ويمدقمو لمقبات يهول لاتشنم علامة ورزي مدرك لمقبات هول لاتشنم مقس قسنا ما السبين وربنا المالتنا أهون تياك يهول لاتشنم مقبات اندار لبنا منالن ما انم سو كدر رسل ياقبان دم يشير ومقبات اندار لبت يامنال يراسو استاوي في اللاقوت اندار لهولم سو معروفنا جن تدار እንዴት ነው ሊሆን የሚችለው የሚሉ ነገሮች قبل الزواج بعد الزواج ከትዳር በፊት ምን መደረግ አለበት ሰውየው ጋብቻ የሚያስብ ከሆነ ከትዳሩ በፊት ሊያቃቸው የሚገቡ ነገሮች አሉ። ዛሬ እነሱን ነው ማወራችሁ። ትዳር ውስጥ ገብተን ብዙ ነገሮችን ከማድረጋችን በፊት ከትዳር በፊት መደረግ ያለባቸው አንድ አራት ፖይንቶችን አነሳላችኋለሁ ኢንሻአላህ። ከዛም በኋላ ቀጥታ ወደ ትዳሩ እንገባለን እናወራለን። እንግዲህ አንድ ሰው ጋብቻ ሲያስብ ማድረግ ያለበት ነገር የመጀመሪያው ችሎታውን ማረጋገጥ ነው። ጋብቻ ሲያስብ መጀመሪያ ችሎታውን ነው ማረጋገጥ ያለበት። ብዙ አይነት ችሎታዎች አሉ። ያቀም ችሎታ ሊሆን ይችላል። የገንዘብ ችሎታ ሊሆን ይችላል። ያቅል ችሎታ ሊሆን ይችላል። እነዚህ ነገሮች ራስን ቼክ ማድረግ አለበት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማን ኢስተጣአ يا معشر الشباب قالوا من استطاع منكم الباءة فليتزوج كان انت مكاكل يغابچا انطاطا يشاله سو ياغبا بلوان يا وطات يا معشر الشباب مالت انانته وطاتوچ هوي سيتنم وندنم انانته وطاتوچ هوي يغابچا انطاطا كشالاچو اغبو طاطاو لوندوچ نو سيتوچ ادلم ከነዚህ ጋብቻ ጣጣዎች አንዱ የገንዘብ ችሎታ መኖር። ገንዘብ ችሎታ ማለት ምን ማለት ነው? ሴትዮይቱን መህሯን ከመስጠት አንስቶ እቤት አምጥቶ የሚያኖርባት የሚመግባት የሚያስተዳድርባት ራሱን የቻለ ገንዘብ ማለት ነው እንጂ ምናልባት ቤት መስራት የህንጻም ይሰራበት መኪና ያለው ደሞዙ ይሆን ማለት አይደለም። አቅሙ የቻለውን ያክል በሱ አቅም ልክ ያን ነገር ሊያስተዳድርበት የሚችለው የተወሰነ ኢኮኖሚ ሊኖረው ይገባል። ምንም ከለላ አስቸጋሪ ነው። ምክንያቱም ዘዋጅ ቀላል ነገር አይደለም። ሌላ ሰው ነው እየተጨመረ ያለው እሱ ጋራ ራሱን ያልቻለ ከሆነ ሌላ ሰው አምጥቶ ደግሞ ሌላ ችግር ሊፈጥር አይገባውም። ስለዚህ በገንዘብ መጀመሪያ የተወሰነ ነገር ራሱን መቻል መቻል አለበት። ሁለተኛ ነገር አቅሉ የተስተካከለ መሆኑን ቼክ ማድረግ አለበት። አቅል ሰውየው ጤነኛ መሆኑን ከተለያዩ ሶሶች የጸዳሙን መቻል አለበት። በተለያየ ምክንያት ይሄ ሜንታሊቲው ጭንቅላቱ ጤነኛ ነው ወይ ችግር አለበት ወይ ሜንታል ፕሮብሌም አለው የለውም የሚሉት ነገሮች ራሱን ቼክ ማድረግ አለበት። ምናልባት ሐኪም ቤት ደው መመርመር ሊሆን ይችላል ማድረግ አለበት ይሄን ነገር።
زياره الطبيب ወይ ደግሞ ወደ ህክምና ቦታ ሄዶ ዶክተሮችን ማማከር አለበት እኔ ለጋብቻ ብቁ ነኝ ወይ የሚል ራሱን መጠየቅ መቻል ነውር አይደለም ይሄ ነገር አቅልየን ይሄ ሰውዬ እችላለሁ አልችልም የጤና ባለሙያዎችን ይሆን ይችላል የሳይኮሎጂ ሳይኮሎጂስቶች አሉ ማለት እነዚህ አይነት ነገሮችን በደንብ ማማከር የሚችሉ በዚህ ፈን የተመረቁ ሰዎችን ወይም ደግሞ መሻይኾችን ሊሆን ይችላል ከታሪክ እንዴት ነው የጋብቻ ሁኔታ ማማከር ቀድሞ ራሱን ሬዲ ማድረግ ማዘጋጀት አለበት ፕላስ ያው አቅም ሲባል አቅም በደንያ ሊሆን ይችላል ጂስሙ መቻል አለበት አለዛ ዝም ብሎ ማለት يعني ምን ልባላችሁ እንግዲህ የሚችል ወንድ መሆን መቻል አለበት ማለት ነው ጠንካራ መሆን አለበት ዝም ብሎ ልፍስፍስ يعني ማንፋ የኔ ያለው ነገር ችሎታውን ቼክ ማድረግ አለበት የገንዘብም ይሁን ያቅል ሊሆን ይችላል የሰውነት ማንኛውም ጥንካሬ የሚያስፈልጉ ነገሮችን ችሎታ መኖሩን ራሱን ቼክ ማድረግ አለበት መመርመር ሊሆን ይችላል ሰዎችን ማማከር ሊሆን ይችላል ባለሙያዎችን ማማከር ይችላል በእድሜ ታላቅ የሆኑ በትዳር ላይ ልምድ ያላቸው ሰዎችን በማማከር ራሱን ለጋብቻ ብቁ መሆኑን ቼክ ማድረግ መቻል አለበት የመጀመሪያው ፖይንት ይሄ ነው ሁለተኛ ፖይንት መታወቅ ያለበት ነገር ሰውየው እንግዲህ ራሱ አቅሙን አወቀ ገንዘብ እንዳለ የተወሰነ ነገር አቅሉም የተሳከለ መሆኑን ቼክ ካደረገ በኋላ ሊያደርግ የሚችለው የጋብቻ ወይም ደግሞ ሊያገባት የሚችለውን የጋብቻ ጥንዱን ወይም ደግሞ የሱን ለሱ ጥንድ የምትሆነውን ሴት መረጣ ነው ባልተቤት መረጣ ወይም ደግሞ ሚስት ሊመርጥ ነው ማለት ነው ይሄ በሸሪዓችን ያለ ነው መርጦ ነው ማግባት ያለበት ሳይመርጥ ዝም ብሎ አይኑን ጨፍኖ መግባት የለበትም አይቶ በስነ ስርዓቱ መርጦ ለምትሆነውን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምረውናል አንድት ሴት ራራት ነገር ተብላ ትገባለች በማዕና ምርጫ አለ ማለት ነው ለገንዘቧ ልትመረጥ ትችላለች ለመልኳ ልትመረጥ ትችላለች ለዲኗ ልትመረጥ ትችላለች ለመልኳ ልትመረጥ ትችላለች ግን ከዚህ ሁሉ ፈዝፈር ቢዛት ዲን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም የዲኗን ባልተቤት እምነቷን በትክክል የምታውቀዋን ምረጥ ብለዋል ምክንያቱም በየዲኗ ባልተቤት ከሁሉም በላይ ከመልከኛዋን በላይ ከሀብታሟን በላይ በጣም ዘሯ ምርጥ ከሆነችው በላይ ዲን ያላት ሴት ትበልጣለች ሁሉንም መልክም አይኖራት ገንዘብም አይኖራት ነሰቧ ምንም አይሆን ዲን ካላት በላጯ ከሁሉም በላይ እሷ ነች አራቱም ካለ ወይም ደግሞ ሁለቱ ባንድ ሊሆን ይችላል የተወሰኑት ፓርቶች ካሉ ብቻ ግን ዲን የሚለው ነገር እዛው ስለ ኖር ይገባል ምርጫ ማድረግ አለበት ሰውየው በሚመርጥ ሰዓት ሴትየዋም እሱም ይሄ አስራሐ ወልውዱህ ግልጽ መሆን መቻል አለባቸው በሚነጋገሩበት ሰዓት ግልጽ በግልጽ ነው መነጋገር ያለበት እኔ ይሄ ነገር አለኝ የለለህን አለኝ እንዳትል እሷም እኔ እንዲህ አይነት ችግር አለብኝ ይሄን ችግሬ ከተቀበልከው የትዳር አጋር ሆነሃለሁ ደብቃ ወደ ትዳር መግባት የለባትም ደብቆ ወደ ትዳር መግባት የለበትም እነዚህ ሰዎች እኮ ነገ አንድ ላይ ሊሆኑ ነው አንድ ላይ ሊተኙ ነው አንድ ላይ ሊበሉ ነው አንድ ላይ ሊኖሩ ነው ሁሉም ነገር ነገ ግልጽ ይሆናል ከትዳር በኋላ ብዙ ጊዜ ችግር የሚፈጠረውም ችግሩ ምንድነው ቀድሞ ሰራሐ አለመኖር ወይም ደግሞ ግልጽኝነት አለመኖር ነገሮች እንደባብቆ ይገባል ሰው መጨረሻ ላይ ምን ይሆናል ውርደት ይመጣል በግልጽ መነጋገር ስለጋብቻ እኔ እንዲህ አይነት ሰው ነኝ እኔ መምህር ነኝ እኔ የቀን ሰራተኛ ነኝ እኔ ነጋዴ ነኝ ይሄን ያክል ገቢ ያለኝ እሷን በግልጽ ተናገራለች እኔ ዲኔ ይሄን ያክል ነው ይሄን ያክል አቃለው ከዚህ በኋላ ያለውን አንተ ታስተምረኛለህ ሜቢ እሷ ልታስተምረው ትችላለች በሁኔታው ግልጽ በግልጽ መነጋገር መወያየት ያካል ችግር ካለባት ይሄ ችግር አለብኝ አውቀህ አግባኝ ካልሆነ ደብቃ ራሷ ማግባት የለባት ምክንያቱም ከጫጉላ በኋላ ፍች ነው አይመጣም ይችላል ማሙምኪን ያን تمام እነዚህ ነገሮች ግልጽኝነት መሆን መቻል አለበት መነጋገር አለባቸው ይሄ ሲባል ግን 100% መታወቅ አለበት ማለት አይደለም 100% ማንም ሰው አይችልም مستحيل يعني ጸባዩዋ ሊሆን ይችላል ከጋብቻ በኋላ የሚቀየሩ ነገሮች ሊኖር ይችላሉ እንዴ አይተራችሁን 100% ወይ 100% ማወቅ አለበት ብለሽ እንዳታስብ ያንቺም እሱም ደግሞ 100% ማወቅ አለበት ብለህ እንዳታስብ ሊታወቁ የሚገባቸውን ነገሮች ብቻ እወቅ ራሳችሁን ቢዚ እንዳታረጉ በስልክ እየተነጋገራችሁ የሆነ ነገር በማለት 100% አቃለሁ እንዳንል ሰውን ማለት ነው ከጋብቻ በኋላ ራሱ 100% ማወቅ ከባድ ስለሆነ ሁለተኛው ፖይንታችን ይሄ ነው በምርጫ ሰዓት ላይ መመረጥ ያለባት ባለዲኗ ወይም ደግሞ የዲኗ ባልተቤት ናት ብለናል መታወቂያ ያለባቸው ነገሮች አንቺም እንዳሸሽጊ እሱም እንዳሸሽጊ ይሄ ነው ትልቁ ችግር
በሚመረጥ ሰዓት ለምሳሌ ሷል ለማግኘት ሲል ሚስት ያለው ሚስት የለኝም ይላታል ልጅ ያለው ልጅ የለኝም ይላል እሷም አግብታ ሩቅ አገር ስለሆነች እሷ ያቅም በማለት አግብቼ ፈትቻለሁ ላለ ማለት አላገባሁም ትላለች አግብቼ አላቅም እኔ ቢክር ነኝ ወይም ደግሞ ልጅ አገር ነኝ ትላለች በኋላ ነገሮች መሰማታቸው አይቀርም ከተሰሙ በኋላ እንደ አርገሽዋሽ ተሽኝ ምናምን ምናምን ሌላ ችግር ሁሉ ይፈጠራል አንዳንዶችማ ልጅም ይያላቸው የለንም የሚሉ ሴቶችም አሉ ወንዶችም እንደዛው ልጅ ካለህ ልጅ አለኝ ለሁለተኛ ከሆነ ይፈልካት ለሁለተኛ ነው ሶስተኛ ከሆነም ፈልጋ ሶስተኛ ነው በግልጽ አውራ ወርቅ ገዛልሻለሁ ምትል ከሆነ ግዛላት መጀመሪያው ነው ወርቅ ገዛልሻለሁ ያንገት የጆሮ የጅ ምናምን ኮተት አውርተህ ትዳር በኋላ ሊያፈርስ የሚችል ነገር ስለሆነ ማታረጋውን ቃል አትግባ እኔ ላረግልሽ የምችል የጣት ቀለበት ገዛልሻለሁ ይሄ ነው አቅሜ ከዛም በኋላ ይሄን ገዛልሻለሁ ይሄን ተረከቢ ይሄን ካልወደድሽ አልችልም በግልጽ ምንም ችግር የለም ከዛም በኋላ ከወደደች ትገባለች ካልወደደች ደግሞ እሷ ራሷን የትዳር አጋር ትፈልጋለች አንተንም ተወደደችህ የምትወዳት ከሆነ ያላትን እሷን ይሄን አለኝ ይሄን ወደህ የምትገባ ከሆነ ግባ ትላለች ወደህ ትገባለች ካልሆነ ትተዋታለህ ይሄን ያለው ነገር ጋብቻን በተመለከተ ሶስተኛው መታወቂያ ያለበት ነገር ምንድነው? ሰዎቹ ጤነኛ መሆኑን አረጋገጠ ልጅቱን መረጠ መምረጥ ባለበት መልኩ ከዛም በኋላ ጉዳው እንግዲህ መጀናጀን ወሬ ማብዛት ምናምን ያስፈልገው ወደ ወልይ ነው መሄድ አለበት ሶስተኛው ፖይንታችን ወደ ወልይ ቀጥታ ወደ ልጅቷ ቤተሰቦች ወደ ማጨት ቤተሰቦቿን ይጠይቃል እሷም ማስረዳት ባለባት መልኩ አታስረዳቸዋለች ይሄ ሰው በቃ ዲህ ትዳር ህይወት ነው መሸሸግ ምናምን ያስፈልግ ማፈር ያስፈልገው እንዴ እንደ አይነ ሰው ማግባት ፈልጋለሁ መጥቶልኛል ስጡኝ እሱም እኔ እንደ አይነ ሰው ነኝ ልጃችሁ ላገባ ፈልጋለሁ ስጡኝ እንታ ይስማማሉ ቤተሰቦች ይወዳሉ ከዛም በኋላ ልጅቱን ወደ ጋብቻ መድረክ ወይም ደግሞ ውክልና ወሰዱ ካሁን በኋላ ንካህ እስከሚያደርግ ድረስ እሷና እሱ መነጋገር መጀናጀን ምናምን የሚያስፈልጋቸው ነገር የለም خلاص مرطو ጨርሷል ጉዳውን ወልዮች ናቸው ጨርሱት ከዛም በኋላ ማስረዘም ግዜውን አያስፈልግም መጠናናት ምናምን ምንትስዬ ልጅቱን መረጠ ማየት ያለበትን አካል አየ ራሱን ቼክ አደረገ ከዚህ በኋላ ምንም አያስፈልግም ወደ ንካህ ወላጆቹን መላክ ከዛም በኋላ እሷም ወላጆቿ ይጠይቃሉ ንካህ ማድረግ ከዚህ በኋላ ብትፈልጉ በቪዲዮ አውሩ ብትፈልጉ ሰላም ተባባሉ ብትፈልጉ አብራችሁ ኑሩ አላ ከይፍኩም ያን የፈልጋችሁት ማድረግ ይቻላል ንካህ ካስተራችሁ በኋላ ማፊ ማኒዕ ከንካህ በኋላ በንካህ ውስጥ ለመኖር ጥረት ማድረግ ግዴታ ነው ተማም ይሄን ያለው ነገር ከንካህ ቀድሚያ ያሉ ነገሮች መገናኘት ማውራት ሌሎችም ከዚህ አልፎ ብዙ የሚሰሩ ወንጀሎች ለትዳር ማነቆ ከተጋቡ በኋላ ለሚፈጠሩ ችግሮች በሙሉ ጥያቄው ሊሆን የሚችለው ከትዳር በፊት የሚደረጉ መወሻሸቶች ናቸው ስለዚህ እነዚህ ነገሮች ነተጀነብ የግድ መራቅ መቻል አለብን ወንድሞቼ እህቶቼ አራተኛው ፖይንት ለናቃቸው የሚገቡ ነገሮች አንዳንድ ሰው ሲያገባ ጎረቤቱ ምርጥ ባለ ትዳር ጥሩ የፍቅር ህይወት የሚያያሳለፍ የሚያይ ከሆነ ልክ እንደሱ መሆን አለብኝ ብለህ ተመኝ ግን እሱ መሆን አለብኝ ብለህ አታስብ ከትዳር በኋላ ሜቢ ጸባዋ እንደዛኛው ሰው የሚስት ጸባይ ላይ ሆነ ይችላል ያንተ ሚስት እንደዛኛው ሰው ያን የተንሳፋ ህይወት ላይ ኖር ይችላል የሆነ ያንተ የትዳር ህይወት ከሌሎች የተለየ መሆኑን አስብ ይለያል የፈለከው ምቶን ከሌሎች የሆነ ነገር ይለያል በፍቅር ሊለይ ይችላል በኑሮ ሊለይ ይችላል በሆነ ነገር ይለያል የነዛ ሰዎች ሀያት እኔ ጋር ካልመጣ ብለህ አትሰብ ይሄን ነገር ቀድመ ማወቅ አለብህ ከመጋባታችሁ በፊት አንቺም ማወቅ አለብሽ እኔ እንደ ፉላና መሆን አለብኝ የፉላና አይነት ነገር መሆን አለብኝ ብላችሁ አትሰቡ ጥሩ ሰዎችን ተምሳሌት አድርጎ እነሱ መምሰል መሆን ይቻላል ግን ከአነሁሁ ያኒ እሱን ካልሆንኩ ብሎ ሙጃደላ መቅጠም የሚያስፈልግ ነገር አይደለም ከዛም ደግሞ ከትዳር በኋላ ያኒ اختلافات እንደሚኖሩ ተፋውት እንደሚኖር ማወቅ መቻል አለባችሁ ሚስትም የኔን ሐሳብ በሙሉ ካልያስክም ልትል አይገባትም ባለም የኔን ሐሳብ በሙሉ ካልያሽ ሊሆን አይችልም በሹራ ነው እሱ የሆነ ነገር ሊያነሳ ይችላል እሱ የሆነ ነገር ታነሳለች ሁለታቸው ተመካክረው በሹራ በውይይት ትዳሩ ሊጸድቅ የሚችለው በዛ መንኩ መሆኑን ቀድሞ ማወቅ አለበት አይኔ ካገባው በኋላ የኔን ሐሳብ ብቻ ተከትላ የምትሄድ መሆን አለባት ብለህ እንዳትወስን ቀድመ አንቺም የኔን ሐሳብ ብቻ ተከትሎ መሄድ አለበት ብለሽ እንዳትወስኝ ቀድመሽ ተማም ከጋብቻ በኋላ መለያየት እንዳለሰቡ
በሐሳብ ሰው ይለያያል አይደለም ሴትና ወንድ ሁለት የተለያዩ አካሎች በዘር የማይገናኙ ሁለት አካሎች ቀርቶ ልጅ ከልጅ ይለያያል እህትና እህት ይለያያል ወንድምና ወንድም ይለያያል ስለዚህ የሐሳብ ልዩነት እንዳለ ቀድመህ ተረዳ ሜቢ አንተን ልትቃረን ትችላለች አንተ እሷን ልትቃረን አትችላለህ ያ ነገር ግን ይሄ አላህ ሱብሃነሁ ወተዓላ የፈጠረው በመካከላችን መልካም ነገር ነው ሐሳብ ሲለያይ ሐሳብ اختلافات ሲኖር የሆነ ነገር ምርጥ ነገር ለማምጣት ሰበብ ይሆናል አለዛ ሰው ትንሽ اختلاف ማይኖረው ማይለያይ በሐሳብ እኮ አንድ አይነት ከሆነ ሁልጊዜ ችግር አለ ማለት ነው ስለዚህ የሆነ መለያየት اقتراحات የሷና የሱ አስተያየቶች አንዳንድ ጊዜ ይለያያሉ ስለዚህ ያን ነገር የማስተናገድ አቅም አለ ይብለህ መግባት አለብህ ለመቀበል ዝግጁ ሆነሽ መግባት አለብሽ ባለሽ አንቺ ማትፈልጊው ነገር በሚያረክ ሰዓት ሐላል መሆኑን ትክክለኛ መሆኑን ብቻ ቼክ ያረብሽ እንጂ እኔ ያልኩትን ካላረክ ብለሽ ግግማትም እኔ ያልፈል እኔ ፈልኩትን ካላረገሽ ብለሽ ግግማትበል ይሄ ነገር ቀድመን ማወቅ አለብን ኦኬ እነዚህ ነገሮች በጣም አስፈላጊ ናቸው قبل الزواج ከትዳር በፊት ሰውየው ችሎታውን ማረጋገጥ አለበት ይችላልው አልችልም ሁለተኛ የትዳር ምርጫ ምርጫ በሚደረግ ሰዓት ስርዓቱን የተበቀና ሸሪዓውን የተበቀ መሆኑ መቻል አለበት ማየት ያለበትን አካል ያል ይመርጣል የድን ባልተቤቷን ምረጥ አንቺም የድን ባልተቤቱ ምረጪ ምክንያቱም መኪና ካለው ቤት ካለው የፈለገው ነገር የፈለገው አገር ከመያስጎበኝሽ ሙጅሪም ሀብታም ባል ምስኪን አላህን የሚፈራ ድሃ ባል ይሻልሻል ላንተም እንደዛው ይሄ ነው ሊመረጥ የሚችለው የድን ባልተቤቱ መምረጥ ላንቺም ለሱም ወሳኝ ነው ሶስተኛ ፖይንት ጉዳው መርዘማ ያስፈልገውም አየህ ተመራረጣችሁ ጉዳውን ወደ ወሊ ቶሎ ወደ ኒካህ حرام ነገር ሰውየው እንዳይገባ ማለት ነው አራተኛው እና የመጨረሻው ፖይንት በኒካህ ውስጥ ወይም ደግሞ በትዳር ውስጥ ልዩነቶች እንደሚኖሩ ወይም ደግሞ የፉላን ትዳር ካልመሰለ ብሎ ራሱን ማሰብ እንደለለበት ቀድሞ ማወቅ ይኖርበታል እነዚህን ፖይንቶች ቀድመን ሬዲ ሆነን ከገባንባቸው ከትዳር በኋላ ያለው ሕይወታችን ደስ ብሎን እንኖራለን ኢንሻአላህ በሚቀጥለው ሐለቃችን ደግሞ ትዳር ስንጀምር ምን ይመስላል የትዳር ሕይወታችን እነጫጉላ እነምን የሚሉት ነገሮች ተዘጋጅቼ ቆንጆ ነገር ይጀላችሁ መጣለሁ እስከዛው ሰላም ሁኑልኝ ፕሮግራሙን ሼር ኮሜንት ላይክ በማድረግ እንተባበራለን ለዚህ ፕሮግራም አዲስ የሆነ ሰው ካለ ደግሞ ሰብስክራይብ አድርጎ የደወል ምልክቷን ይጫን ሁሌ አዳዲስ ነገሮች ይደርሱታል እስከዛው ሰላም ሁኑ ወሰላሙ አለይኩም ወራህመቱላሂ ወበረካቱ